ዲጂታል ኢኮኖሚ በዋናነት በዲጂታል ቴክኖሎጂዎች እገዛ የሚገነባ ነው። የዲጂታል ኢኮኖሚ ስርዓት ግንባታ ጉዳይ በዓለም ዙሪያ ልዩ ትኩረት እየተቸረው የሚገኝ ሲሆን በአፍሪካ መንግስታት ኢኮኖሚያቸውን ለማሳደግ በማሰብ ፈጣንና ስር ነቀል የዲጂታል ስትራቴጂ አውጥተው በመንቀሳቀስ ላይ ናቸው። በኢትዮጵያም የዲጂታል ክፍያ ስርዓቶችን ለማዘመን መንግስት ከፍተኛ ስራዎችን እየሰራ ነው። አበረታች ውጤትም በማስመዝገብ ላይ ይገኛል። ወደ ዲጂታል ስርዓት በሚደረገው ሽግግር መንግስትን ጨምሮ በዘርፉ ከሚታዩ ችግሮች በመነሳት አዳዲስ የፈጠራ ሀሳብን በማቅረብ ለዘርፉ መዘመን ብዙዎች እየሰሩ ነው። ከዋልታ ቴሌቪዥን ጋር ቆይታ ያደረገው ወጣቱን ሳይ ደሳለኝም ከጓደኞቹ ጋር በመሆን የክፍያ ስርዓትን የሚያዘምን ቴክኖሎጂ በማበልጸግ አገልግሎት ላይ አውለዋል። ኢትዮጵያ ውስጥ ብዙ የሆኑ ግብይቶች ወይም ደግሞ ብዙ ማርኬቶች አሉ። ነገር ግን እነዚህ ማርኬቶች ሰዎችና ነጋዴዎች እንዴት ይገናኙ ብለን ስናስብ የፔመንት ኦፕሽን አልነበረንም። ያ ኦፕሽን ስለጠፋ ያኛው ፕሮብሌም ስለተከሰተ ስለነበር ከዛ ፕሮብሌም ተነስተን የፔመንት ፕላትፎርም መኖር አለበት የሚለውን ነገር አሰብንና ሎካል በሆኑ ሰዎች ሙሉ በሙሉ ኢትዮጵያን በሆኑ ሰዎች ሳንቲም ፔይን ዴቨሎፕ አደረግን ማለት ነው። የኤሌክትሮኒክስ የክፍያ ስርዓቶች ማለትም የሞባይል ገንዘብ መክፈያ ስርዓቶችን በመጠቀም የጥሬ ገንዘብ ግብይትን የማስቀረት እቅድ እንደ ሀገር እየተሰራበት ነው። በዚህ ሂደት መሰል የኤሌክትሮኒክስ ክፍያ ስርዓቶች የነትንሳኤ ደሳለኝ አይነት መሰል ተቋማትም ፋይዳ የሚያጎላ ያደርገዋል። ክፍያ በጣም ቻሌንጅ የሆነ ነገር ነው፣ ደግሞ መሰረታዊ ነገር ነው። ኢትዮጵያ ውስጥ አሁን አገራችን ኢትዮጵያ በ2025 ካሽለስ የሆነ ሶሳይቲ ክሬት አደርጋለሁ በማለት በናሽናል ዲጂታል ፔመንት ስትራቴጂ እንደ ፕላን ተይዞ ወጥቷል እና ሳንቲም ፔ እየሰራ ያለው አንደኛው ዲጂታል ዋሌት ሲሆን፣ ሁለተኛው ደግሞ ፔመንት ጌትዌይ ወይም ደግሞ ለኦንላይን ግብይቶች የሚያገለግለው ቻናል ሲሆን፣ ሶስተኛው ደግሞ እነዚህ ፖይንት ኦፍ ሴል ወይም ደግሞ ፖስ የምንላቸው ዲቫይሶችን ለባንኮችና ለተለያዩ ነጋዴዎች በማቅረብ ነው እየሰራ ያለው። ኢትዮጵያ እንደ ሀገር ዲጂታል ኢትዮጵያን እውን ለማድረግ በሚደረገው ጉዞ ላይ እምቅ አቅም ያላቸው ብቁ ወጣቶች የቴክኖሎጂ ባለሙያዎችን እያፈራች ትገኛለች። ይህ ደግሞ ሀገር በቀል የፈጠራ ስራዎችን በማበረታታት እውን ማድረግ የምንፈልጋትን ኢትዮጵያ በጋራ መገንባት የሚያስችል ነው። እዚሁ አገር ውስጥ ዴቨሎፕ ተደርጎ እነዚህ ፒሲአይ ዲኤስኤስ የምንለውን የሰርቲፊኬሽን ያገኘ የመጀመሪያው ካምፓኒ ነው ሳንቲም ፔ። ይህ ምንን ያሳያል? በአገራችን በሆኑ ፕሮዳክቶች ወይም ደግሞ በሀገራችን አገር በቀል በሆኑ ሰዎች ተጠቅሞ ሀገራችንን መለወጥ ይቻላል፣ ሀገራችንን መቀየር ይቻላል። እኛ እንደርስበታለን ብለን የምናስበውን ወይም ደግሞ ድሪም የምናደርጋትን ኢትዮጵያን ክሬት ለማድረግ አገር በቀል የሆኑ ፖቴንሻሎችን አገር በቀል የሆኑ የተለያዩ ፕሮጀክቶችን በመጠቀም ሀገራችንን ማሳደግ መለወጥ እንደሚቻል ማሳያ ሆኗል። ለወጣት ትንሳኤ ደሳለኝ ገለጻ ድርጅታቸው በቀጣይ 2 ዓመታት በመላው ሀገሪቱ ተደራሽ ለመሆን እየሰሩ ነው። ከዚህም ባሻገር በአፍሪካ ገበያ ጭምር በመግባት ኢትዮጵያ ከዘርፉ ማግኘት የሚገባትን ገቢ ለማግኘት እንደሚሰራ ነው ወጣት ትንሳኤ የሚገልጸው። ያልተገደበ በጣም ኮንቬኒንት የሆነ የክፍያ ስርዓትን ማቅረብ ነው። ስለዚህ አገራችን ኢትዮጵያ ላይ መጀመሪያ እነዚህን የክፍያ ስርዓቶች በደንብ መዘርጋት ነው የምናስበው። በቀጣይ ግን ከሀገራችንም አልፈን ደግሞ የተለያዩ አፍሪካ ሀገሮች እነዚህን የክፍያ መንገዶችን መስራት ነው የምንፈልገው ማለት ነው። ስለዚህ ያንን ማድረግ እንችላለን።